ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዛሬው ቪዲዮአችን ደግሞ ስለ አላማ እናወራለን። ያው ማንም ሰው በሰው ሀገር ሲሰደድ በተለያዩ ስራዎች ውስጥ ጫናዎች ውስጥ ራሱን ሲያሰማራ እንዲሁም ደግሞ ማንኛውም ነገር በሲያርግ በዚህ ዓለም ላይ ሲኖር የራሱ የሆነ አላማ ያስፈልጋል። ይህ ማለት ግን ያው አላማን የሚሰጠው አላማን የሚያሳካውና አላማንም ደግሞ መንገድ የሚያሳየው ፈጣሪ ሆኖ ከፈጣሪ በታች ደግሞ እኛ ምን አይነት አላማዎች ሊኖርን ይገባል የራሳችን የሆነ እውቀት ያስፈልገናል። በእውቀት ላይ ተመሰረተ ውሳኔና በእውቀት ላይ ተመሰረተ መንገድ ካለን በቀላሉ የምንፈልገውን ነገር ማሳካት እንችላለን። በዚህ መሰረት እንግዲህ የተወሰነ ጠቃሚ ሐሳቦች ወደ እናንተ አደርሳችኋለሁ። በእነዚህ ሐሳቦች ላይ ሐሳብ አስተያየት ካላችሁ ኮሜንት ካላችሁ ከስር መጻፍ ትችላላችሁ። ቤተሰብ ደግሞ ያሉናችሁ ሰብስክራይብ በማድረግ የቤተሰባችን እንድትቀላቀሉና የተለያዩ ጠቃሚ የሆኑ ሐሳቦችን እርስ በርስ ሼር በማድረግ እርስ በርስ መረዳዳት እንችላለን ብዬ አስባለሁ። እንግዲህ ቀደም ብዬ እንደጠቀስኩላችሁ የሰው ልጅ ሲኖር በዚህ ዓለም ላይ አላማ ያስፈልጋል። ለሥራም ለተለያዩ ጉዳይ ከሀገር ውጭ ወጣንም ሀገር ውስጥም እንገኝ ሰዎችም የራሳችን የሆነ አላማ ይኖረናል። አላማ የሌለው ሰው እንግዲህ ልክ ባህር ላይ ያለች መርከብ ኮምፓስ እንደሌላት መርከብ ነው ሊሆን የሚችለው። ወዴት እንደምትሄድ ያቺ መርከብ ልታውቅ አትችልም። አላማም ሊኖረን ይገባል በህይወታችን ብዬ አስባለሁ። ስለዚህ የት ቦታ ላይ አላማ ቢኖረን መልካም ነው የሚለውን አንድ ባንድ ወደ እናንተ አጠር አድርጌ ያደርስላችኋለሁ። የመጀመሪያው በህይወታችን አላማ ሊኖረን የሚገባው በመንፈሳዊ ህይወት ላይ ነው። እንግዲህ እንደየ ሃይማኖታችን በእስልምናም በክርስትናም ያለን ሰዎች የየራሳችን የሆነ አላማ አለን። በሃይማኖታችን በክርስትና ብትወስዱ ወይም መንግስተ ሰማያትን መውረስ ሊሆን ይችላል። በእስልምናም ብትሄዱ እንደዛው ደግሞ የፈጣሪ መንግስት መውረስ ሊሆን ይችላል። ስለዚህ ከእንደዚህ ጋር የተያያዙ ብዙ አላማዎች በሃይማኖታችን ሊኖረን ይገባል። ሃይማኖት የሰው ልጅ ካለ ሃይማኖት መኖር አይችልም ብዬ ነው የማስበው እኔ። ስለዚህ በሃይማኖታችን ላይ ምንድን ነው አላማችን፣ ምንድን ነው ማድረግ የምንፈልገው ስል የሚለውን ነገር በደንብ ማሰብ አለብን። ስለዚህ ያለንን ሃይማኖት አጥብቀን በመያዝ በዛ ውስጥ አላማችን እናሳካ ይችላል። የዛኔ ደግሞ ፈጣሪ የምንፈልገውን ነገር በህይወታችን በቀላሉ ያሳካልናል። ሁለተኛ ደግሞ አላማ ሊኖረን ይገባል ብዬ የማስበው በእርስ በርስ ባለን ግንኙነት በተለይም ደግሞ በጓደኞች መካከል፣ በቤተሰቦቻችን፣ በባልና በሚስት፣ በፍቅረኛሞች መካከል አላማ ሊኖረን ይገባል። እንደሚታወቀው ዋናው የዚህ የእርስ በርስ ግንኙነት አላማው የሰው ልጅ ፍቅር ይፈልጋል። በህይወቱ ደግሞ ጥልቅ የሆነ ፓሽን ወይም ደግሞ ፍቅር የምንለው ነገር ድራይቭ ሊያደርገው የሚችል ሊያንቀሳቅሰው የሚችል ሊተካ የማይችል በህይወቱ ትልቅ የሆነ ፍቅር ያስፈልገዋል። የሰው ልጅ ከሚፈልጋቸው ዋና ዋና ነገሮች ውስጥ አንዱ ፍቅር ነው። ስለዚህ ይህን የማይተካውን ነገር በህይወታችን ምን ሊኖረን ጥሩ ጓደኞች እንፈልጋለን፣ ጥሩ ቤተሰብ እንፈልጋለን፣ ጥሩ ፍቅረኛ እንፈልጋለን የሚለውን ነገር ካወቅን በኋላ ያንን አላማ ወደታች ሊጎትቱት የሚችሉና እንዲሁም ደግሞ ሊያሳካ የሚችለው ነገር በመለየት በዛ ላይ ብንሰራ መልካም ነው የሚል ሀሳብ አለ። በሶስተኛ ደረጃ ደግሞ በዚህ ምድር ላይ በምንኖርበት ጊዜ ምን አይነት ስራ ነው መስራት የምንፈልገው? ምን አይነት ቢዝነስ ነው መስራት የምንፈልገው? ይኸው እንደሚታወቀው እንግዲህ የሰው ልጅ ሳይሰራ መኖር አይችልም። ስለዚህ ምን አይነት ስራ ነው መስራት ያለብን? ምንድን ነው የምንፈልገው በህይወታችን የሚለውን ያንን አላማ በደንብ መያዝ አለብን። እዚህም እያልን አስር ቦታ የምንረግጥ ከሆነ ያው እናሳካው አንችልም። አስር ያባረረ አንድ አይዝም እንደሚባለው ማለት ነው። ስለዚህ እስከ ህይወታችን ፍጻሜ ምን አይነት ነገሮችን ብንሰራ መልካም ነው፣ ህይወታችን ልመራ የምንችልበትን ነገር ማወቅ አለብን። ያንን አላማም ደግሞ መያዝ አለብን። ሌላ ቦታም ውጭ ሀገር የምንኖር ሰዎች፣ ከቤተሰብ ተለይተን የምንኖር ሰዎች ወደ ሀገር ቤት ስንመለስ ምንድነው መስራት የምንፈልገው የሚለውን ነገር በደንብ ማወቅ፣ በዛ ቦታ ላይ ደግሞ ኤክስፕሎር ማድረግ ማለት ዳሰሳ ማድረግ አስፈላጊ ነው። ለምሳሌ የንግድ ስራ ከሆነ ወደ ሀገር ከመመለሳችን በፊት እንዴት ንግድ ማካሄድ እንዳለብን፣ ምን አይነት የንግድ ቦታዎች በጣም ውጤታማ እንደሆኑ ማወቅ፣ እነዚህ የመሳሰሉ ነገሮች እስከዛ አላማ አድርገን
በነዛ ጉዳዮች ላይ ውቀት ብንጨብጥና በነዛ ቦታዎች ላይ ከሰዎች ጋር ብንተዋወቅ መልካም ነው። ከዚህ በተጨማሪም ደግሞ ሌላው በህይወታችን ልናሳካ የምንፈልገው አላማ ከፋይናንስ ጋር ወይም ከገንዘብ ጋር የተያዙ ነገሮች ናቸው። ከፋይናንስ ወይም ከገንዘብ ጋር የተያዙ በተለይም ደግሞ ቤት መስራት ሊሆን ይችላል፣ መኪና መግዛት ሊሆን ይችላል። ከዚህ ጋር የተያያዙ ብዙ ነገሮች ሊኖሩ ይችላሉ። እነዚህ ነገሮች ምንድን ነው በህይወታችን ልናደርግ የምንፈልገው? ቤት እንፈልጋለን፣ መኪና እንፈልጋለን። ከነዚህ ጋር የተያያዙ አላማ ሊኖረን ይገባል። ከዚህ በተጨማሪ እንግዲህ መጨረሻ ላይ ፊዚካል የምንለው በተለይም ከጤንነት ጋር የተያያዘ ሴቶች ደግሞ ማንም ሴት እንግዲህ ቆንጆ መሆን ትፈልጋለች፣ ጤንነቷን መጠበቅ ትፈልጋለች፣ እድሜዋም እንዲረዝም እና ደግሞ ብዙ ጊዜ እንድትኖር ትፈልጋለች። ወንዶችም እንደዛው ጠንካራ ሆነው በበቂ ሁኔታ ሰውነታቸው ዳብሮ የሚፈልጉት ስራ መስራት ይፈልጋል። ስለዚህ እነዚህ ነገሮች ለማሳካት አላማ ያስፈልጋል። አላማ ከሌለን የፈለገ ምርጥ ስራ ቢኖረን የፈለገ ገንዘብ ቢኖረን ምንም ዋጋ የለውም። ስለዚህ አላማ ሊኖረን ይገባል። አላማ ደግሞ ያጠነክረናል። ምንም አይነት ችግር ቢደርስብን፣ ምንም አይነት አመታት በስቃይ ብናሳልፍ፣ የፈለገ ችግር ሰዎች ቢያደርሱብን፣ አላማ ካለን በጣም አስፈላጊ ነው። አላማችን ያጠነክረናል። ስለዚህ አላማ ደግሞ እንዴት ሊኖረን ይገባል? አላማ የሌለ ሰዎች እንዴት አላማ ሊኖረን ይገባል? አላማ እንዳይኖረን የሚያደርጉ መሰናክሎችስ ምንድን ናቸው? አላማችንን ቶሎ እንድናሳካ የሚያደርጉስ የስኬት ሚስጥሮች ምንድን ናቸው የሚሉት ነገር ከፈጣሪ በታች እንግዲህ የራሳችንም አንዳንድ ነገሮችን እያነበብን ከሰዎች እየተረዳዳን ማወቅ አለብን ብዬ አስባለሁ። በሌላ ደግሞ ምርጥ በሆነ ቪዲዮ ወይም ሀሳብ መነጋገሪያ ሊሆን በሚችል ይዤላችሁ ቀርባለሁ። ለዛሬ አመሰግናለሁ።